ቀቀቀቀል ትኩሳን ቀቀል ያለ ትኩሳን ቀቀል ትኩሳን ቀቀል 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 በቆሎ ቀቀል እንዶ አንተ ልጅ እንዶ ምንድነው ጋሽ ምን ጀመርክ ደሞ ምን እዚህ ሰፈር ኮዲንጋ ከማሞቅ ኮዝቹ ስራ ልጀምር ብዬ በቆሎ ቀቀል ጀመርኩ አረ እንዶ አንተ ታስታውቅ ነበር ታውቁ አዎ ስራ ላይ ያው የለው ሌሎቹ ልጆች አንተ ትሻል ነበር አዎ ጋሽ ይዋ እንዶ እስቲንካ ያምስት አበረታቱኛ ያምስት አህ ኩባዬ ይዟል ጋሽ ለምን ከመረቆል አርግለውት እርኩስ ጥምብ የለ የልደታ ንፎ መሰለኝ ይጣርኩት እንዴ አንተ እርጉም ኧረ ወርዘይ በዚህ በኑሮ ውድነት እዚህ ጥብስ ለምዶ ባመስሮ ወርዘይ አባት ናስቲ አዳፋይ ኧረ እባክህ እንዴ እንዴ ምን ነው ነው እንዴ አዳፋኝ አላልችም እንዴ ጌታ ናይ ቢሽ ካይና ቀብኝ አረ ምን ስራ ኮማንድ ፖስት ምናምን ተበቀኛ አረ አረ ምን ድርዮ በዛ እኮ በእናት ይያልሽ አትሰሪ አረ በጣዱ ዛሬ ደሞ ታጥበሻል አው ዛሬ ታጥቢያለሁ እስኪ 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 በሱሱ አረ ትንሽ ይላል ሰርጋለም ቢበቅሽ አው ይሄ ኢሚኒሻዎች ሰርጋል አያሌው አረ አያሌው አሁን ደሞ ተረኛ አያሌው አጃቢ ልጅ መስል አው አጃቢ ለኔ ሊሰደፍ ይጂ ማስጨፍሩ ደሞ ወደ ራሳቸው ተኩሱ አሁን እንደጫረሱ አዛ አው ወኔ ልኝ ባለፉ ያያሉ ጋር ማለት ይዛኛው የመኮንን ጋር ፈረበ ሰርግ ላይ እንደ በተኩስ ማለት አራቱን ብትንትን እንዳለ ሰርገኛው ማለት ሙሽሩ አለራው ከደማሽ ከደማ አዎ እንኪ መኮንን ቁጭ ቀምጭላታ መኮንን ቀምጭላታ አሪመቸው ሱሱ ጫራሳቸው እኮ ነው አሰር ያቺ የተለመደችው ነሽ አዎ ከቅርጽ ነው ማለት እንዳታርጂ ቀስዬ አራል ጉዳሽ አይይ ማለት አይ ቀስብኝ ገዝግሽኝ ደሞ አንቺ ዝም ብለሽ እኮ ነው እና አንቺ እንዴት ደረሽ ወጣጤ ለቀቂው ፍራንክ ነው አንቺ ምን ሄሎ ወይ አባብጂ በርሶ መጀን በርሶ መጀን ኔ አባት ሻራ ማሻሻ ተጣጣ ተጣፋፋን እኮ አባብጂ በስንት ቀናችን ቲ አው ያሉኝ ቦታ ደርሻለሁ እንደ ድንገት ሆኖ ደግሞ እቤቷ ደጃፍ ላይ አላገኛትም ልጅቷን የኔ እንቡጣ አበባ የርሶ ስራ ሲያገጣጠመን እኮ ነው ሻራ ማሻሻ ተጣጣ አው ባለፈው ለታ እንደነገርኩት ቤቴንም ገዝቻለሁ ሻራ ማሻታሰ አልጋዬን ሶፋዬን እንዳለ አሟልቻለሁ ልጅቷ ብቻ ነች ቀረችኝ እኮ አባብዬ እርሶንም ዛሬ ይሄው ይሳካል ብለውኛል የርሶ ስራ አባብዬ አው እንዴ ልጅቷ ቁጥር ጥብሬ ተሰራች ወደፊት ጻግሯንም አው የሰጡኝንም መዳኒ አሃ ልንካት አ አንቺ ነንጂ ቆይላ ለጨ ለጋቂው ፍራንክ ነው አንቺ ምን Yeah.